የመንግስቱ እንቅስቃሴ ውጤት ነው። ለውጥ የወለደው ለውጥ ያፈራው ፓርቲ ነው ብሎ መውሰድ ይቻላል። እንደምታውቁት ከዛሬ 4 ዓመት በፊት ወይም የዛሬ 4 ዓመት ገደማ በአገሪቱ ተቀጣጥሎ የነበረው የለውጥ እንቅስቃሴ ህዝቡ ከፍተኛ የለውጥ ጥያቄዎችና ፍላጎቶች ይዞ በጣም ትልቅ የሚባል እንቅስቃሴ ሲያደርግበት የነበረ ጊዜ ነበረ። በዛ ወቅት በኢህአዴግ ውስጥም ከፍተኛ የሆነ ትግል ነበረ፣ በራሱ በድርጅቱ ውስጥ ማለት ነው። እና እነዚህ ሁለት የለውጥ ትግሎች በጋራ በቅንጅት የፈጠሩት እንቅስቃሴና የተቀናጀ ርብርብ ከነበርንበት ሁኔታ ወደ ተሟላ እና ሁሉን አቀፍ የለውጥ እንቅስቃሴ እንድንገባ በር የከፈተና ወደ ሁሉን አቀፍ የለውጥ እንቅስቃሴ ውስጥ እንድንገባ ያደረገ ነበረ። የለውጥ እንቅስቃሴው ተቀጣጥሎ ከቀጠለ በኋላ ለውጡ እንዴት ይመራ የሚሉ ሰፋፊ ውይይቶች ነበሩ። አሁን እያካሄድን ያለነው ለውጥ ሪቮሉሽን ነው ወይስ ሪፎርም ነው? በምንድን ነው የምንመራው የሚል ብዙ ውይይቶች፣ ሰፋፊ ምክክሮች ነበሩ። በመጨረሻም በሪቮሉሽን የመጣንበትን የሀገራችንን ታሪክ ወደኋላ በማስታወስ ብዙ ነገሮች ከዜሮ እየጀመርን የነበረውን ነገር እያጠፋን እንደገና በአዲስ እየጀመርን አገሪቱ ሁሌ ወደፊት የማትራመድበትና ባለችበት አንዳንዴም ወደኋላ የምትመለስበት ነገር እየተፈጠረ የቀጠለ ታሪክ ነው ያለን። ስለዚህ ያንን መድገም የለብንም። እናም ለውጡን መምራት ያለብን በሪፎርም ነው። ሪፎርም ያው ሁላችሁ እንደምታውቁት ያሉ ጥሩ ነገሮችን ጠብቆ ማስቀጠል፣ ስህተት የሆኑትን ደግሞ ያለምንም ኤክስኪውዝ ማረም ታሳቢ የሚያደርግ ነው ሪፎርም። እና እኛ ሀገር የተቀሰቀሰው ለውጥ በሪፎርም መልክ ቢመራ የተሻለ ውጤት ያመጣል፣ ሀገሪቱን ወደፊት ሊያራምድ ይችላል የሚል ስምምነት ተይዞ ለውጡን በሪፎርም የመምራት እንቅስቃሴ ውስጥ የተገባው። ከዛ በኋላ ወደ ሪፎርም ስንገባ ብዙ ሪፎርሞች ነበሩ። የፖለቲካ ሪፎርም፣ የኢኮኖሚ ሪፎርም፣ የማህበራዊ ልማት ሪፎርሞች፣ የውጭ ግንኙነትና ፖሊሲ ሪፎርሞች፣ ህጋዊ ወይም ሌጋል ሪፎርም የሚባለው፣ እነኚህ ሁሉ ሪፎርሞች ተይዘው ነው የሪፎርም ስራው በስፋት ወደ ተግባር የተገባበት ማለት ነው። ሌሎችን ሪፎርሞች ለጊዜው ትቼ ዋናው ከዛሬው መግለጫችን ጋር የተያያዘው የፖለቲካ ሪፎርሙን በተመለከተ እንግዲህ የፖለቲካ ሪፎርሙ ሲካሄድ አሁን የኢትዮጵያ ተጨባጭ ሁኔታ ምን ይመስላል፣ የዓለም አቀፍ ተጨባጭ ሁኔታው ምን ይመስላል የሚለውን በዝርዝር መገምገም ያስፈልግ ነበረ። አሁን በሀገራችን የተቀሰቀሰው ለውጥ የህዝቡ ጥያቄ መሰረታዊ ጥያቄዎች ምንድን ናቸው? እነዚህን ጥያቄዎች አሁን ባለው የፖለቲካ አደረጃጀት፣ አሁን ባለው የፖለቲካ ፍልስፍና ወደፊት መራመድ ያስችላል አያስችልም የሚለውን በዝርዝር መገምገም ይጠይቅ ነበር እና ወደዛ ግምገማ ተገብቶ የሀገራችንንም የዓለም አቀፍ ሁኔታዎችንም ለመገምገም ተሞክሯል። እና በዛ ግምገማ የተደረሰበት የመጨረሻ ድምዳሜ አሁን ያለው የፖለቲካ አደረጃጀት በተለይ የኢህአዴግ አደረጃጀት እና የሚከተለው የፖለቲካ ፍልስፍና የኢትዮጵያን ህዝብ ጥያቄ ሊመልስ የሚችልበት ሁኔታ እንደሌለ ማረጋገጥ የተቻለበት ግምገማ ነበር ማለት ነው። ስለሆነም የፖለቲካ ሪፎርሙ ስር ነቀል የሆነ ለውጥ፣ አንዳንድ ጊዜ ሪቮሉሽን የሚለውን ስር ነቀል በሚል ወደ አማርኛ ስለሚተረጎም ይሄ የምናካሄደው ለውጥ በጣም መሰረታዊ የሆነ ለውጥ ማምጣት ያለበት ሪፎርም ነው መሆን ያለበት የሚል ስምምነት ተይዞ ነው ወደ ፓርቲውን ሪፎርም ወደ ማድረግ የተገባው ማለት ነው። ይሄ ሪፎርም ደግሞ በጥናት ላይ የተመሰረተ መሆን አለበት። ዝም ብሎ
በመሰለን ወይም ደግሞ በጣም ስሜታዊ በሆነ ራሽ በማድረግ የዚህ ነገር የፖለቲካ ጥያቄ መመለስ አይቻልም። ውስብስብ የፖለቲካ ሁኔታዎች ውስጥ እንደመሆናችን መጠን በጣም የሰከነ በጣም በጥበብ የሚታይ እና ጥናትም ጭምር ተሰርቶ ነው ሪፎርሙ መተግበር ያለበት በሚል የጥናት ስራዎች ውስጥ እንዲገባ ነው የተደረገው። ጥናት በየደረጃው ባለ በመጀመሪያ በስራ አስፈጻሚ ኮሚቴ፣ ከዛ በማዕከላዊ ኮሚቴ፣ ከዛ ደግሞ በእያንዳንዱ ድርጅት ውስጥ ያኔ አጋር ይባሉ በነበሩ ድርጅቶችም ጭምር ውይይት እንዲደረግበት ተደርጎ ጥናቱ የበለጠ እንዲዳብር የማድረግ ስራ ሰፊ ጊዜ ተወስዶ ተሰርቷል። ከዛ በኋላ ኢህአዴግ ኮምፕሊትሊ መቀየር ያለበት ድርጅት እንደሆነ ጥናቱን ማረጋግጦ ውጤቱን አምጥቷል። የፖለቲካ ግምገማችንም ያንን የሚያሳይ ስለነበረ የፖለቲካ ግምገማውና የተሰራው ጥናት አንድ ላይ ተዋህደው አንዱ ለሌላው እየተመጋገበ ሪፎርሙን ወደ ተግባር ወደ መቀየር ስራ ውስጥ ለመግባት ጥረት ተደርጓል። ኢህአዴግ አገሪቱን ከዚህ በኋላ ወደፊት ማራመድ የሚችል አይደለም ሲባል ምንድናቸው መሰረታዊ ጉድለቶቹ፣ ምን ስራ አይነት ለውጥ ነው የሚያስፈልገው የሚሉ ጉዳዮችን ለማየት ተሞክሮ ነበረ። በዚህ መሰረት ሌሎች ዝርዝር ነገሮችን ትቼ ሁለት መሰረታዊ የሆኑ የኢህአዴግ ችግሮች ተብለው በግምገማም በጥናትም እየተለዩ ነበሩ። አንደኛው አደረጃጀቱ ራሱ ነው። የኢህአዴግ አደረጃጀት በፍጹም አሁን ባለው ተጨባጭ የኢትዮጵያ ሁኔታ አንድ ስንዝር ወደፊት ሊያራምድ የሚችል አይደለም የሚል ድምዳሜ ላይ ነው የተደረሰው። ኢህአዴግ የአራት ብሔራዊ ድርጅቶች ግንባር ነው። አራት ክልሎችን የሚመሩ ናቸው እነዚህ ድርጅቶች። ሌሎቹ አምስት ድርጅቶች አምስት ክልሎችን የሚመሩ ድርጅቶች በአጋርነት ነው እንጂ በአባልነት በኢህአዴግ ውስጥ የሉ። ይሄ ማለት ምንድን ነው? እነዚህ አምስት አጋር እየተባሉ ይጠሩ የነበሩ ድርጅቶች ሴንተር ፖለቲክሱ ላይ የሉ፣ ውሳኔ ሰጪ ላይ የሉ። ውሳኔ የሚሰጠው ኢህአዴግ ነው፣ አራቱ ድርጅቶች ናቸው። ሌሎቹ ያን ተቀብለው የመተግበር የማስፈጸም ነው እንጂ በውሳኔው ላይ ተከራክረው ተወያይተው ውሳኔው የኛ ነው ብለው አቋም ወስደው ከዛ በኋላ ወደ ተግባር የሚገቡበት አሰራር ስለሌለው ፈጽሞ አግላይ የሆነ አደረጃጀት ነው። በእነዚህ አምስት ድርጅቶች የሚመራ ደግሞ በአምስቱ ክልሎች የሚኖር በጣም ሰፊ ህዝብ አለ፣ በጣም ሰፊ ህዝብ አለ። ያ ህዝብ እንደ ሌሎቹ ክልሎች በህዝብም ደረጃ በቀጥታ በፖለቲካ ውሳኔዎች ላይ ተሳታፊ የሚሆንበትን እድል የዘጋ ነው። ሶ ይሄንን አግልሎ በርካታ ክልሎችን ያገለለ፣ በርካታ ድርጅቶችን ያገለለ፣ በጥቂት ድርጅቶች ብቻ ማዕከል አድርጎ የሚንቀሳቀስ አደረጃጀት የኢትዮጵያን ችግር ሊፈታ አይችልም። ስለዚህ በመሰረቱ አደረጃጀቱ መቀየር አለበት የሚል አቋም ተወስዶ አደረጃጀቱ እንደገና መሰራት አለበት የሚል ድምዳሜ ላይ ነው የተደረሰው። ስለዚህ በዚህ መሰረት አሁን ያለው አደረጃጀት ፈርሶ ሁሉንም ያቀፈ አካታች የሆነ ህብረ ብሔራዊ ውህድ ፓርቲ ማድረግ ያስፈልጋል። ሁሉም የኢትዮጵያ ህዝቦች የሚሳተፉበት ድርጅት ማድረግ ያስፈልጋል በሚል ውህድ ህብረ ብሔራዊ ፓርቲ እንዲሆን ሆኖ ተዋቀረ ማለት ነው። ስለዚህ ከአጋር ይባሉ ከነበሩ ድርጅቶች ጋርም በጣም ሰፊ ውይይቶች ተካሂደዋል። በጉዳዩ ላይ ስምምነቶች ተይዘዋል። በራሱ የኢህአዴግ አባል ድርጅት በሆኑት ውስጥም ሰፊ ውይይቶች ተደርገዋል፣ ስምምነት ተይዘዋል። በዚህ መሀል አፈንግጦ የወጣው ቲፒኤልኤፍ ነው። ቲፒኤልኤፍ እስከ ጥናቱ መጨረሻ ድረስ አብሮ ሲጓዝ ነበር። ጥናቱ ከተጠናቀቀ በኋላ የኢህአዴግ አደረጃጀት በመሰረቱ መፍረስ አለበት የሚለው ድምዳሜ ላይ ሲደረስ በፍጹም መፍረስ የለበትም የሚል አቋም በመያዙ ምክንያት በዚህ የአደረጃጀት እንትን ውስጥ የማይካተትበት ሁኔታ ተፈጠረ ማለት ነው። በራሱ ጊዜ አቋም ወስዶ የነበረው አደረጃጀት ነው መቀጠል ያለበት እንጂ በዚህ አደረጃጀት መቀጠል ትክክል አይደለም የሚል አቋም ነበረው። ዞሮ ዞሮ ማንም ድርጅት በፍላጎቱ ስለሆነ የሚቀላቀለው፣ ያልፈለገ ድርጅት ራሱን ማግለል መብቱ ስለሆነ ከዚህ አደረጃጀት ቲፒኤልኤፍ ወጣ። ሌሎች አምስት አጋር ድርጅቶችና ሶስቱ የኢህአዴግ አባል ድርጅቶች ሆነው ብልጽግናን ውህድ ፓርቲ ህብረ ብሔራዊ አገር አቀፍ ፓርቲ
እንዲሆን ስምምነት ላይ ደርሶ ፓርቲው በዛ መንገድ ነው የተመሰረተው። ከዚሁ ከአደረጃጀቱ ሳልወጣ ኢህአዴግ ጋር የነበረው ሌላኛው ችግር ኢትዮጵያውያን በዜግነታቸው የድርጅቱ አባል መሆን አይችሉም። ድርጅቱ ግንባር ስለሆነ ፓርቲዎች ናቸው ወይም ድርጅቶች ናቸው ወደ አባልነት የሚመጡት እንጂ የሆነ ግለሰብ ይሄ ፕሮግራም ሊያታግለኝ ይችላል እና ገብቼ እኔም መታገል እችላለሁ በዚህ ድርጅት ውስጥ ብሎ ቢመጣ ተቀባይነት የለውም። የሆነ ፓርቲ ሆኖ ብቻ ነው አባል መሆን የሚችለው ማለት ነው። ስለዚህ ይሄ ደግሞ የዜጎችን መብት ይገድባል። ስለሆነ ኢህአዴግ አሁን ያለውን አደረጃጀት አሁን ያለውን ቅርጽ ይዞ ከቀጠለ የኢትዮጵያ ዜጎችን የፖለቲካ ተሳትፎም የሚገድብ ስለሆነ ዜጎች በነጻነት በፈለጉ ጊዜ አባል ሆኖ የሚቀላቀሉበት፣ ባልፈለጉ ጊዜ ደግሞ ከፓርቲው የሚወጡበት አሰራር መኖር አለበት የሚል መሰረታዊ ምክንያት ሌላኛው ይሄ ነበረ። ስለዚህ በአሁኑ ሰዓት ብልጽግና ውስጥ ማንኛውም ኢትዮጵያዊ በዜግነቱ ብቻ ኢትዮጵያዊ በመሆኑ ከፈለገ ፍላጎቱ ካለው የብልጽግና ፕሮግራሞች ያታግሉናል የሚል ፍላጎት ካለው በቀጥታ አባል ሆኖ ሊታገል የሚችልበትን ሁኔታ የፈጠረ ነው። ስለዚህ በመሰረቱ የተቀየረው ይሄ አደረጃጀት ነው ማለት ነው። አንዱ ከአደረጃጀት አኳያ ያለው ችግር በዚህ የተፈታ ነው። ሁለተኛ የመሰረታዊ የነበረው የኢህአዴግ ችግር ከሚከተለው የፖለቲካ ፍልስፍና ወይም እንግዲህ አንዳንዴ ርዕዮተ ዓለም እየተባለ ይጠራል። አከራካሪ ነው። ርዕዮተ ዓለም ነው ርዕዮተ ዓለም አይደለም? አብዮታዊ ዴሞክራሲ የሚባለው ለማንኛውም አብዮታዊ ዴሞክራሲ የሚባለው አሁን ባለው የኢትዮጵያ ተጨባጭ ሁኔታ አንድ እርምጃ ወደፊት ሊያራምድ የሚችል አይደለም። ለምን ከተባለ አብዮታዊ ዴሞክራሲ በባህሪው ዳይኮቶመስ የሆነ ቶት ነው። ነገሮችን በጠላትና በወዳጅ የሚፈርጅ ነው። አሰላለፉን በወዳጅና በጠላት የሚፈርጅ ነው። ስለዚህ የኢህአዴግን አስተሳሰብ የሚቀበልና የሚደግፍ ከሆነ ወዳጅ ተብሎ ይወሰዳል። ይሄንን የማይቀበል ከሆነ ጠላት ተብሎ፣ ሌላ መንገድ የለም የሚል አቋም ነው ያለው። ሶስተኛ መንገድ የሚባል የለም፣ ወይ ጠላት ነው ወይ ወዳጅ ነው በሚል የሚፈርጅ ነው። ይሄ በጣም አደገኛ፣ አሁን ኢትዮጵያ ካለችበት ውስብስብ የፖለቲካ ችግር አኳያ የበለጠ ወደ መቀመቅ ሊያወርድ የሚችል ስለሆነ የዚህ የአብዮታዊ ዴሞክራሲ ፍልስፍና አሁን ኢትዮጵያ ውስጥ አይሰራም የሚል አቋም ነው የተወሰደው። ስለዚህ አብዮታዊ ዴሞክራሲ የምንመራበት ኢትዮጵያ የምትመራበት የፖለቲካ እሳቤ መሆን በጭራሽ አይችልም። ሶ ይሄንን የሚተካ ነገር ማምጣት ይኖርብናል። ይሄን መቀየር አንድ አቋም ሆኖ ግን በምን ይተካ የሚለው ደግሞ ሌላ መልስ ነው። እንደምታውቁት ማፍረስ ቀላል ሊሆን ይችላል። ይሄ ነገር አያስፈልግም ብሎ መጣል መወርወር ምናምን ቀላል ሊሆን ይችላል። ግን በምንድን ነው የምንተካው? እንዴት ነው የምንገነባው? ከዛ በኋላ ያለውን የዲሞክራሲ ካልቸር፣ ከዛ በኋላ ያለውን የኢትዮጵያ ዲሞክራሲ እንዴት ነው የምንመራው የሚለው በጣም መሰረታዊ ጥያቄ ስለሆነ እሱን መመለስ ነበረብን። እሱን ለመመለስ ጥረት ተደርጓል። ስለዚህ አሁን ለኢትዮጵያ ከዲሞክራሲ አኳያ ለኢትዮጵያ የሚያስፈልገው ዲሞክራሲ የመግባባት ዲሞክራሲ የሚባለው ወይም በፈረንጆቹ ኮንስቲቱሽናል ዲሞክራሲ የሚባለው ዴሞክራሲ ነው አሁን ለኢትዮጵያ የሚያስፈልገው የሚል አቋም ላይ ተደረሰ። ስለዚህ ከዚህ አንድ ዴሞክራቲክ ከሆነ ሁኔታ ወደ ዴሞክራሲያዊ ሁኔታ ለመሸጋገር ትራንዚሽን ነው፣ የሽግግር ጊዜ ነው። ለሽግግር ጊዜ ደግሞ ይሄ የመግባባት ዴሞክራሲ በጣም ተመራጭ ዴሞክራሲ ነው። እናም ባህሪው ምንድን ነው? የዚህ የመግባባት ዴሞክራሲ ሀሳብ አለኝ የሚሉ ሰዎች ሀሳባቸውን ይዘው ወደ ውይይት፣ ወደ ድርድር፣ ወደ ጠረጴዛ ይመጣሉ ማለት ነው። ምንም አይነት ሀሳብ ይሁን ሀሳቡ ለሀገር ይጠቅማል ብለው የያዙት ስለሆነ በጠላትነት መተያየትን ትቶ ፓርቲዎች በሀሳብ በመለያየታቸው ምክንያት አንዱ ሌላውን እንደ ጠላት ማየትን ትቶ ሁሉም ሀሳቡን ይዞ ይመጣል። አጀንዳዎችን ይቀረጻሉ። በነዛ ላይ ውይይት ይደረጋል፣ ድርድር ይደረጋል፣ ምክክር ይደረጋል። ከዛ በኋላ በሚያግባቡ ጉዳዮች ላይ የጋራ መግባባት ተይዞ በዛ መንገድ ይቀጠላል። የማያግባቡ ጉዳዮች ካሉ ደግሞ በጊዜ ሂደት የሚታዩ ካሉ አሁን አልተግባባንም፣ በጊዜ ወደፊት ልንወያይባቸው እንችላለን ተብለው ሊሄዱ ይችላሉ። ወይም ደግሞ ወደ ህዝቡ ሄደው ሪፈረንደም ሊደረግባቸው ይችላል፣ ህዝቡ ውሳኔ ሊሰጥባቸው ይችላል ማለት ነው። ይሄ ነው ባህሪው፣ የኮንስቲቱሽናል ዲሞክራሲ ባህሪ። በሌላ በኩል ደግሞ የማይኖሪቲ ራይትን በጣም ትልቅ ትኩረት የሚሰጥ ነው ይሄ የመግባባት ዲሞክራሲ የሚባለው። በመግባባት ላይ የተመሰረተ ስለሆነ ባህሪው በማጆሪቲ ቮት ብቻ እየተወሰነ ማይኖሪቲዎቹ ወደ ጎን እየተገፉ የሚሄዱበት ስላልሆነ እነሱንም ያቀፈ እንዲሆን የእነሱንም ሀሳቦች ያካተተ ባህሪ
የሚይዝ የዲሞክራሲ አይነት ስለሆነ ይሄን ዲሞክራሲ በኢትዮጵያ ማራመድ በጣም አስፈልጊ ይሆናል በሚል ዲሞክራሲው በዛ መንገድ እንዲመራ አቅጣጫ ተቀምጦ ብልጽግና በዚህ መንገድ ራሱን ለመምራት አቋም የወሰደበት ሁኔታ ነበር ማለት ነው። ለኢትዮጵያ የሚጠቅም ማንኛውንም ነገር የኢትዮጵያን ችግር ለመፍታት ሊጠቅምና ሊያገለግል የሚችል ነገር ካለ እሱን ወስዶ ይመጠቀም፣ ለኢትዮጵያ ሕዝብ ጥቅም ማይውል ነገር ካለ ደግሞ እሱን ወደ ጎን በመተው ለውጡ ሁልጊዜ ፕራግማቲክ ሆኖ ወደፊት የሚራመድ ገቢራዊ ሆኖ ማለት ነው፣ በአማርኛ አቻ ትርጉሙ ገቢራዊ የሆነ አቅጣጫን የሚከተል ስርዓት እንዲሆን በዚህ መንገድ ሼፕ ለማድረግ ተሞክሯል። ስለዚህ በጥቅሉ ሲታይ ከኢህአዴግ ይከተል ከነበረው የአደረጃጀትም ሆነ የፖለቲካ ፍልስፍና በመሰረቱ በእጅጉ ራዲካል ሺፍት አምጥቶ የወጣ ነው ብልጽግና። ለዚህ ነው ለውጥ የወለደው የለውጡ ውጤት የለውጡ ፍሬ ነው ብለን የምናስበው ማለት ነው። ከዛ በኋላ ይህንን ታሳቢ በማድረግ እያንዳንዱ ብሔራዊ ድርጅት የጉባኤዎችን በማካሄድ በህገ ደንባቸው መሰረት ጉባኤዎችን አካሂደው በቀረበው ሀሳብ ላይ ውይይት አድርገው የጋራ ስምምነት ይዘው የነበረው ብሔራዊ ድርጅት እንዲከስምና እንዲፈርስ እና ውህዱ አገራዊ ፓርቲ እንዲቀጥል እነዛ ብሔራዊ ድርጅቶችም የዚህ አባል ሆነው እንዲቀጥሉ ውሳኔ አሳልፈው ብልጽግና በዛ መንገድ ተመስርቶ ላለፉት 2 ዓመታት አጠቃላይ ለውጡ 4 ዓመት ያህል እድሜ ያለው ነው። ብልጽግና ደግሞ ፓርቲ ሆኖ ስራ ከጀመረ ጊዜ ጀምሮ 2 ዓመት አስቆጥሯል። ሶ በዚህ መንገድ ብልጽግና የአገሪቱን አጠቃላይ ሁኔታ በዚህ መንገድ እመራለሁ ብሎ የተፈጠረ ፓርቲ ነው። ቀጥሎ ደግሞ የምንከተለው ፍልስፍና ምን እንደሆነ ከጠላትነት ወጥተን ወደ መደራደርና ወደ መወያየት መጠን በመደመር እሳቤ አንድ ሆነን ሌላ አንዱ የሌላውን ጉድለት እየሞላ ከተለያይተን እንደ ጠላት እየተያየን ከመሄድ ይልቅ በጋራ ሆነን እየተባበር ትብብርንም ፉክክርንም ታሳቢ ያደረገ መንገድ እንሂድ ብለን ከወሰንን ዜን የኢትዮጵያ ሕዝብ ያልተመለሱ ጥያቄዎቹ ምንድን ናቸው? ብልጽግና በምን አጀንዳዎች ላይ ይታገላል? ሕዝቡንስ በምን አጀንዳ ላይ ያታግላል የሚለው ቀጥሎ መመለስ የነበረበት ጥያቄ ነው ማለት ነው። በዚህ መሰረት ብልጽግና በመሰረታዊነት 2 አጀንዳዎችን ይዞ የተነሳ ፓርቲ ነው ተብሎ ሊወሰድ ይችላል። አንደኛው ዴሞክራሲን በዚህ ሀገር መትከል ነው። ብዙ ጥያቄዎች ሊኖሩ ይችላሉ። እንግዲህ ይሄ ሲባል የኢትዮጵያ ሕዝብ ሌላ ጥያቄ የለውም ወይ ምናምን የሚል ጥያቄ ሊያስነሳ ይችላል። በጣም በርካታ ጥያቄዎች ይኖራሉ አሉ። ግን በዋናነት ሴንተር አድርጎ ሕዝቡን ማታገል ያለበት ራሱም እንደ ፓርቲ መታገል ያለበትና በዚህ ሀገር እውን ያለበት ማድረግ ያለበት ነገር ዴሞክራሲን ነው። እውነተኛ ዴሞክራሲ በዚህ ሀገር እንዲተከል ወደ ዴሞክራሲያዊ ስርዓት እንድንሸጋገር ይህንን አንድ ትልቅ አጀንዳ አድርጎ የተነሳ የፖለቲካ ፓርቲ ነው ማለት ነው። ሁለተኛው ልማት ነው፣ ብልጽግና ነው። ልማት የዚህ ሀገር አንገብጋቢ ጥያቄ ነው። የኢትዮጵያ ሕዝብ በጣም አንገብጋቢ ጥያቄ ነው። ከልማት ጋር ተነጣጥሮ የማይታይ የመልካም አስተዳደር ጥያቄ አለ። እነዚህ ልማትና መልካም አስተዳደር ብልጽግና ሲባል ሁሉ አቀፍ ነው። የዜጎችን ገቢ የመጨመር ብቻ አይደለም። ብዙ ጊዜ ብልጽግና ሲባል ወይም ልማት ሲባል የእያንዳንዱን የነፍስ ወከፍ ዜጋ ገቢ የማሳደግ ብቻ ተደርጎ ስለሚወሰድ የብልጽግና እሳቤ ከዛ የላቀ ነው። ብልጽግና በሁሉም ነው፣ በሰብአዊ መብት፣ በዲሞክራሲያዊና ነጻነት፣ በፍትሐዊ ተጠቃሚነት፣ በገቢ እድገት፣ በመኖር እድሜ ምጣኔ፣ በሁሉም አቅጣጫ የተለወጠ ህብረተሰብ መገንባት ነው። ያደገ የተለወጠ ህብረተሰብ መገንባት ነው ብልጽግና ሲባል እንጂ አንዲት ነጠላ ጥያቄ ብቻ የሚመልስ አይደለም። ስለዚህ ኢትዮጵያን ወደ ከፍታ የማውጣት ወደ ቀደመው የገናና ክብሯ መመለስ ከዛም በላይ የላቀ በዓለም አቀፍ ደረጃ ትልቅ ስፍራ ያላት አገር ሆና እንድትወጣ ማድረግ ዋነኛ የኢትዮጵያ ጥያቄ ነው። ስለዚህ ይሄ ጥያቄ ሁለተኛው የማታገያ አጀንዳ ሆኖ መወሰድ አለበት ተብሎ በእነዚህ አጀንዳዎች ላይ ህዝቡን ማታገል አለብን፣ እኛም እንደ ፓርቲ መታገል አለብን። እነዚህ ነገሮች ተግባራዊ እንዲሆኑ አጥብቀን መስራት ይኖርብናል ብሎ እነዚህ አጀንዳዎችን ይዞ ወደ እንቅስቃሴ የገባ ፓርቲ ነው። ይሄ ውህደት እንደተፈጸመ ቀጥሎ ጉባኤ ተካሂዶ በጉባኤው ህገ ደንቦቹ፣ የፖለቲካ ፕሮግራሞቹ የመሳሰሉት ነገሮች ጸድቀው
ሁሉን አቀፍ እንቅስቃሴ ውስጥ እንገባለን የሚል ዝግጅት እየተደረገ ነበር። ጉባኤውን ለማካሄድ ዝግጅት እያደረግን በነበርን ጊዜ በጣም ብዙ ተለዋዋጭ ነገሮች ተፈጠሩ። በዓለም አቀፍም በኢትዮጵያም ደረጃ እንደምታውቁት ኮሮና ቫይረስ ተከሰተ። በዛ ምክንያት ጉባኤውን ማካሄድ አልተቻለም። ዝግጅታችን ከሞላ ጎደል ካጠናቀቅን በኋላ ነው ባይዘወይ ያ ችግር የተፈጠረው። ከዛ በኋላ እንደገና ህወሓት በፈጠረው ጦርነት ተገደን ወደዛ ጦርነት በመግባታችን ምክንያት አገሪቱ ያው ቶታሊ በጦርነት እንትን ውስጥ ስለገባች ይህን ጉባኤ ማካሄድ አልተቻለም። ሶ በእነዚህ ተጨባጭ ምክንያቶች ጉባኤውን ሳናካሄድ ቆይተናል። ከዚህ በኋላ በሚኖረው አሁን ጊዜው አሁን በመሆኑ ምክንያት ጉባኤው ይካሄዳል። በዚህ ጉባኤ እንግዲህ እስካሁን ድረስ በነበረው የተዘጋጁ ገደቦች እና የፖለቲካ ፕሮግራሞች የበለጠ በጉባኤ ደግሞ ጸድቀው ወደፊት የኢትዮጵያ መጪ ጊዜ የተሳካና የተሻለ እንዲሆን ለማድረግ ትግሉ ብዙ ነገሮች ጠርተው አሁን በውስጡ ያሉ በብልጽግና ውስጥ የሚታዩ በጣም በርካታ ችግሮች አሉ። ከራሱ ከውስጡ ከአባላት ጥራቱ ከአተገባበር የምንላቸውን ነገሮች ወደ መሬት በማስነካትና በመተግበር በእነዚህ ዙሪያ የሚታዩ በርካታ ጉድለቶች አሉ። እነዚህን ሁሉ ጉድለቶች በደንብ ተገምግመው ጉባኤተኛው ጠንካራ አቋም ይዞባቸው ለሚቀጥሉት ጊዜያቶች አቅጣጫ አስቀምጦ አትሊስት ጉባኤ በየሁለት ዓመት ተኩል ሶስት ዓመት ስለሚካሄድ በዛ ጊዜ ውስጥ ኢትዮጵያን አትሊስት መሰረት የሚጥል የዴሞክራሲና የብልጽግና የልማት ጊዜያቶች እንዲሆኑ ለማድረግ ዝግጅት እያደረገ በዚህ ጉባኤ እነዚህን ውሳኔዎች አሳልፎ ያንን ለማሳካት ጥረት እያደረገ ያለበት ስለሆነ እንግዲህ መላው አባላቶቹም የኢትዮጵያ ሕዝብም በጉጉት የሚጠ